እንደምናላችሁ ተመልካቾቻችን ከሰዓቱ የቢዝነስ መረጃዎች ጋር ቅድስት ተክላይ ነኝ። የስራና ክህሎት ሚኒስቴር በጨርቃጨርቅ ዘርፍ የሙያተኞችን አቅም ለማሳደግ የስራ ዕድል ለመፍጠር የሚያስችል ስምምነት ኦሪየንት ኢንተርናሽናል ሆሊዲንግ ከተሰኘ የቻይና ኩባንያ ጋር ተፈራረመ። ስምምነቱን የስራና ክህሎት ሚኒስቴር ዴታ ዶክተር ተሻለ በሬቻና የኦሪየንት ኢንተርናሽናል ሆሊዲንግ ተወካይ ሺ ጂንግ ፌርም ፈርመውታል። የስምምነቱ ዓላማ በጨርቃጨርቅ ዘርፍ የሰለጠነ የሰው ኃይል ማፍራትና በኩባንያው ለዜጎች የስራ ዕድል መፍጠር መሆኑ ተጠቁሟል። ሚኒስትር ዴኤታው እንደገለጹት ኢትዮጵያ ከቻይና መንግስት ጋር በጋራ በመሆን ዜጎችን በትምህርትና ስልጠና ዘርፍ ለማብቃት የተለያዩ ስራዎችን እየሰራች ትገኛለች። ስምምነቱ ሀገሪቱ በጨርቃጨርቅ ዘርፍ የጀመረችውን የልማት እንቅስቃሴ ለማሳደግ የሚያግዝ በመሆኑ ለተግባራዊነቱ በትኩረት ይሰራልም ነው ያሉት። የኩባንያው ሊቀመንበር ቶንግጂ ሼንግ በበኩላቸው የጨርቃጨርቅ ኢንዱስትሪ ዘርፍ ብቁና የሰለጠነ ሙያተኛና ቴክኖሎጂን የሚጠይቅ መሆኑን ጠቅሰዋል። በኩባንያው ስር የሚገኘው ሻንግቴክስ የጨርቃጨርቅ አምራች በዘርፉ የካበተ ልምድ እንዳለው የጠቀሱት ሊቀመንበሩ በቀጣይ 100 የሚሆኑ ኢትዮጵያውያን ወደ ቻይና ሄደው በዘርፉ የሚሰለጥኑበት ሁኔታ እንደሚመቻች አስረድተዋል። የሀገሪቱን ሁለንተናዊ የልማት እንቅስቃሴ ቀጣይነት ባለው መልኩ ለማስቀጠል ኢኮኖሚው የሚያመነጨውን ገቢ በብቃት መሰብሰብ እንደሚገባ ተገለጸ። ለዚህ ደግሞ የመገናኛ ብዙሃን ሚና ከፍተኛ መሆኑ ተጠቅሷል። ሀገራዊ የታክስና የጉምሩክ ሕግ ተገዥነት ንቅናቄ በተመለከተ ከመገናኛ ብዙሃን አመራሮች ጋር የምክክር መድረክ እየተካሄደ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን ወይንሸት ደጀኔ በቀጥታ መስመራችን ላይ ትገኛለች። ወይንሸት፣ ከታክስና ጉምሩክ ህግ ተገዥነት ጋር በተያያዘ ለዜጎች መረጃውን በማድረስ ረገድ መገናኛ ብዙሃን ምን ያህል ሚናቸውን ተወጥተዋል? በቀጣይስ በዚህ ረገድ ምን መስራት አለበት ተባለ? አመሰግናለሁ ቅድስት። እንግዲህ በ2015 ዓ.ም የካቲት 23 የሀገራዊ የታክስ ንቅናቄ ግብር ለሀገር ክብር በሚል በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ እና ሌሎች የክልል ርዕሰ መስተዳደሮች በተገኙበት ይህ ሀገራዊ የታክስ ንቅናቄ መጀመሩ የሚታወስ ነው። በይህ ሀገራዊ የታክስ ንቅናቄ ስኬታማ እንዲሆን ታዲያ የተለያዩ አካላት የበኩላቸውን ድርሻ ይወጣሉ ነበር የተባለው። እንግዲህ ከነዚህ አካላት መካከል ደግሞ የሚዲያ አካላቱ ዋነኛ ነው። በዛሬው ዕለትም ታዲያ የታክስ ህግ ተገዥነትና የጉምሩክ ተገዥነት ላይ ለሚዲያ አመራሮች የተለያዩ ስልጠናዎች እየተሰጠ ነው። የምክክር መድረክም እየተካሄደ ነው። በዚህ ምክክር መድረክ ላይ እንግዲህ የገቢዎች ሚኒስትር ዴታ መሰረት መስቀል እንደገለጹት ከዚህ ቀደም ሀገሪቱ እያመነጨች ያለችውን ገቢ በመሰብሰብ ረገድ የመገናኛ ብዙሀን ትልቅ ሚና ሲጫወቱ እንደነበር ገልጸው በቀጣይም ይህ ሀገራዊ ንቅናቄ እስከሚጠናቀቅበትና ወደፊትም የመገናኛ ብዙሀኑ ለህብረተሰቡ የተለያዩ መረጃዎችን በማድረስ የበኩላቸውን ሊወጡ ይገባልም ተብሏል። የመገናኛ ብዙሀን ከዚህ ቀደም በተለይም ከታክስ ስወራ ደረሰኝ የማይቆርጡ ግብር ከፋዮችን እንዲሁም በተለያዩ አካባቢዎች ላይ የኮንትሮባንድን የሚያስፋፉ ወንጀለኞችን ህጉ ምን ይላል የሚለውን መገናኛ ብዙሀን ለተለያዩ ዜጎች መረጃዎችን ሲያደርሱ ቆይተዋል። አሁን ላይ ሀገሪቱ ከዚህ ቀደም ስትሰበስብ ከነበረው ገቢ በይበልጥ እየሰበሰበች ትገኛለች። ይህንን ለማስቀጠልም ታዲያ መገናኛ ብዙሀኑ ሊሰሩ እንደሚገባም አሳስበዋል። ዜጎች እንግዲህ ግብራቸውን በወቅቱ በጊዜው በመክፈል ሀገሪቱ የጀመረችውን የብልጽግና ጉዞ ማስቀጠል እንደሚገባቸውም የገቢዎች ሚኒስትር ዴኤታ ገልጸዋል። እና የተለያዩ ህጎች ውስጥ ምን ይላሉ፣ ዜጎች ግብራቸውን በወቅቱ ባይከፍሉ ህጎቹ ምን ይላሉ፣ ለዜጎችስ በምን መልኩ ነው መረጃ ማድረስ ያለባቸው የሚለውን ለአመራሮቹ የተለያዩ ስልጠናዎችን እየሰጠ ይገኛል። አመራሮቹም በተነሱት ሀሳቦች ላይ የበኩላቸውን ለመወጣት የበኩላቸውን ለማድረግ እንዲሁም ደግሞ በየሚዲያው ለሚገኙ ከስር ላሉ አመራሮቻቸው የበኩላቸውን ድርሻ እንዲወጡ የግንዛቤ ማስጨበጫዎችን እንደሚሰጡም በሰጡን ኢንተርቪው ገልጸዋል። እንግዲህ ለጊዜ ያለኝ መረጃ ይህን ይመስላል ቅድስት። ሰፋ ባለ ደግሞ ለተመልካቾቻችን በማታው የዜና አወጃችን የምናደርስ ይሆናል። አመሰግናለሁ። እናመሰግናለን ወይንሸት።
በአማራ ክልል ባለፉት 9 ወራት ከ26.2 ቢሊዮን ብር በላይ ገቢ መሰብሰቡን የክልሉ ገቢዎች ቢሮ አስታወቀ። ቢሮው በአማራ ክልል የገቢ ስትራቴጂን አስመልክቶ ያዘጋጀው ሀገር አቀፍ አውደ ጥናት በባህር ዳር ከተማ ተካሂዷል። የቢሮ ኃላፊ ዶክተር ጸጋ ጥበቡ እንደገለጹት የተገኘው ገቢ በአመቱ ለመሰብሰብ ከታቀደው 42.8 ቢሊዮን ብር ውስጥ 61% ድርሻ እንዳለውና ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸርም በ9 ቢሊዮን ብር ብልጫ ማሳየቱን ገልጸዋል። ኃላፊው እንዳሉት በበጀት አመቱ ቀሪ ጊዜያት እቅዱን ሙሉ ለሙሉ ለማሳካት ከአጋር አካላት ጋር የተቀናጀ ጥረት እየተደረገ ይገኛል። የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር በክልሉ የሚከናወኑ የልማት ስራዎችን ጥራት ለማረጋገጥ ገቢን ማሳደግ እንደሚገባ አመላክተዋል። በክልሉ የስራ አጥነት ችግር ለማቃለልና እያደገ የመጣውን የልማት ፍላጎት ለመመለስ ሁሉም ባለድርሻ አካላት ተቀናጅተው ሊሰሩ እንደሚገባ ዶክተር ጌታቸው አሳስበዋል። በይርጋለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪያል ፓርክ ውስጥ የሚገኙ ኩባንያዎች ምርቶቻቸውን ለገበያ በማቅረብ በኩል ውጤታማ መሆናቸው ተገለጸ። ኩባንያዎቹ የተቀነባበረ የወተትና የፍራፍሬ ጭማቂ ምርቶችን ለሀገር ውስጥና ለውጭ ሀገራት ገበያ ማቅረብ መጀመራቸው ተጠቁሟል። ቅድስት ማሞ ተጨማሪ አላት። በይርጋለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪያል ፓርክ ከ6.8 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች በተለያዩ መስኮች ለመሰማራት ፈቃድ ወስደዋል። ከእነዚህ መካከል ስድስቱ የወተትና የፍራፍሬ ጭማቂዎችን በማምረት ላይ መሆናቸውን የሲዳማ ኢንዱስትሪያል ፓርኮች ልማት ኮርፖሬሽን የኮሚኒኬሽን ዳይሬክተር ጴጥሮስ ጳውሎስ ተናግረዋል። የአቮካዶ ዘይት፣ ቡና፣ ወተትና የፍራፍሬ ጭማቂ በማምረት ላይ የሚገኙት ኩባንያዎቹ ምርቶቻቸውን ለሀገር ውስጥና ለውጭ ገበያ ማቅረብ መጀመራቸውን ገልጸዋል። በዚህም ባለፉት 2 ዓመታት ወደ ውጭ ሀገራት ከላኩት ምርት ከ6.5 ሚሊዮን የአሜሪካን ዶላር በላይ ገቢ ማስገኘታቸውን አስታውቀዋል። በአጠቃላይ እስካሁን ድረስ አንደኛው ፋብሪካ ከጀመረ 3 ዓመት ነው። ሁለተኛው ፋብሪካ አምና ነው የጀመረው፣ 1 ዓመቱ ነው ገና። ከነዚህ እስካሁን ድረስ ወደ ውጭ በመላክ 6.5 ሚሊዮን ዶላር ነው ገቢ የተገኘው ከሁለቱም ፋብሪካ እስካሁን ባለው በዚህ የዚህ ዓመትንም ጨምሮ ማለት ነው። ከስድስት ሚሊዮን በላይ አሁን ወደ የሀገር ውስጥ ገቢ ተገኝተዋል ማለት ነው። ኩባንያዎቹ ከ6000 በላይ ለሚሆኑ ሰዎች ቋሚና ጊዜያዊ የስራ እድል መፍጠር መቻላቸውም ተገልጿል። ጆጆ ኩባንያ በፓርኩ ስራ ከጀመሩ ተቋማት መካከል አንዱ ነው። አሁን ላይ የተለያዩ የፍራፍሬ ጭማቂዎችና ወተት በማቀነባበር ለውጭ ገበያ ማቅረብ መጀመሩን የግብይት ዘርፍ ስራ አስኪያጇ እድላም አይታ ይናገራሉ። ከአካባቢው አርሶ አደሮች ወተት በመረከብ በተለያዩ ጣዕሞች አቀነባብሮ ወደ ጅቡቲ ልክ የነበረው ኩባንያው ዘንድሮ ከወተት በተጨማሪ የፍራፍሬ ጭማቂዎችን በማቀነባበር ወደ ሱዳን መላክ መጀመሩን ገልጸዋል። በቀን እስከ 60 ቶን ከዛም በላይ እናመርታለን፣ ከ60 ቶን በላይ ማለት ነው። እና ለብዙ ሰራተኞችም የስራ እድል ፈጥረናል። አሁን በስራችን እንግዲህ ከ100 በላይ የሚሆኑ ሰራተኞች አሉ እና አብዛኞቹ ደግሞ የዚህ አካባቢ ሰዎች ናቸውና በተለይ እዚህ አካባቢ ላይ ለሚኖሩ ህብረተሰቦች በጣም ጥሩ የሆነ የስራ እድል ፈጥረናል። ያው ትንሽ የወተት አቅርቦትም ችግር ነበር፣ አሁን እሱም ተቀርፏል። በኩባንያው የስራ እድል የተፈጠረላቸው ወጣቶችም የስራ እድል ከማግኘታቸውም በላይ የእውቀት ሽግግር ተጠቃሚ መሆናቸውን ተናግረዋል። በቴዎሪ የተማርኩትን ነው በተግባር መጥቼ እዚህ እውቀቴን አሳድጌ ሞር በደንብ ነው እንትን ያገኘ እውቀት ያገኘሁት እና አሪፍ ለውጥ ነው ያሳዩት እዚህ ከገባ ጥሩ እውቀት አግኝቻለሁ። ለወደፊት ደግሞ ከዚህ የተሻለ ቦታ በጣም ትልቅ አሉ ከሚባሉ ካምፓኒዎች ጋር የመስራት እድል ነው የፈጠረልኝ። ብዙ ነገር ነው ያገኘሁት፣ እውቀት ይሁን ምን ይሁን ማሽን አከፋፈት ይሁን ሁሉ ነገር ከነሱ ብዙ ነው የተማርነው ማለት ነው። እኛም እስከ 2 ዓመት ከምናምን እስከሆነን ድረስ ስራ ቆመ አቅም። ፓርኩ በቀጣይ 152 ኩባንያዎችን ማስተናገድ የሚችሉ ሼዶች እንደሚኖሩትና እስከ 400,000 ለሚሆኑ ዜጎች የስራ እድል እንደሚፈጥር ከኮርፖሬሽኑ ያገኘነው መረጃ ያመለክታል። በመጪዎቹ በዓላት የፍጆታ ምርቶች እጥረትና ያልተጋባ የዋጋ ጭማሪ እንዳይከሰት የተጠናከረ ዝግጅትና ክትትል እያደረገ መሆኑን የጋምቤላ ክልል ንግድና ኢንዱስትሪ ቢሮ አስታወቀ። ለፍጆታ ምርቶች ዋጋ መጨመር በምክንያትነት የሚነሳው የኬላዎች ተደጋጋሚ ቀረጥ በማስቀረት የተረጋጋ የንግድ ስርዓት እንዲፈጠር እየተሰራ እንደሚገኝም ተገልጿል። ሀምራዊት ብርሃኑ ተጨማሪ አላት።
በጋምቢላ ክልል በመጪዎቹ በዓላት ወቅት የፍጆታ ምርቶች እጥረት እንዳይከሰትና ያልተገባ የዋጋ ጭማሪ እንዳይደረግ ጠንካራ የቁጥጥር ስራ እየተካሄደ መሆኑ ተገልጿል። የክልሉ ንግድና ኢንዱስትሪ ቢሮ ኃላፊ ቡንዊው አሁን ላይ የተረጋጋ የገበያ ሁኔታ መኖሩን ለኢዚያ ተናግረዋል። አሁን ያለው ምርት በቂ ምርቶች አሉ። ቁጥጥሩ በየቀኑ የገበያ መረጃው ከሚመልከቱ ደርፍ አላፎጁ ሼር እናደርጋለን። አሁን ያለንበት ሁኔታው ጥሩ ደረጃ ላይ ነን። በቂ ምርት አሉ። ምርቶቹም በአሁኑ ሰዓት ደህና ነው። የሚያስቸገሩ ነገር የለም። አሁን በሁለቱም ፊታችን ያለው ትላልቅ ህዝባዊ ባሎች ያለን ዝግጅት ጥሩ ነው። ቢሮ በተለይም ለፍጆታ ምርቶች የዋጋ መጨመር በንግዱ ማህበረሰብ በመክንያትነት እየተነሱ ያሉትን የኪላዎች ተደጋጋሚ ቀረጥ በማስቀረት የተረጋጋ የንግድ ስርዓት እንዲፈጠር እየተሰራ ነው። ይህም ሆኖ ያልተገባ የዋጋ ጭማሪ እንዳይደረግ በየዕለቱ የቁጥጥርና ክትትል ስራዎች እየተከናወኑ እንደሚገኙ ተገልጿል። በንግድ ማህበረሰብ እንደምክንያት ያነሱ የነበረው ኪላዎቹ የኪላዎች በዛዙም እንደ ወለተኛ ችግር ሲያነሳ ነበረው። ማስክ ለውጭ ነበሩ። በክልል መንግስት በሰደርገው እርምጃው ሁሉም ከለውጭ የተነሰበት ሁኔታ አለ። የጋምቤላ ከተማ የንግዱ ማህበረሰብ አባላት በሰጡት አስተያየት ቲማቲምና ቀይ ሽንኩርት ከሚመጡበት አካባቢ በመጨመሩ መጠነኛ የዋጋ ጭማሪ መታየቱን ተናግረዋል። በሌሎች የፍጆታ ምርቶች ከበዓሉ ጋር በተያያዘ የተለያየ የዋጋ ጭማሪ ያለመኖሩንና የምርት አቅርቦትም በበቂ ሁኔታ መኖሩን ገልጸዋል። ሽንኩርት ለምሳሌ ጨምሯል። ዘይት እንኳን የጨመረው ነገር የለም። ስኳር የጨመረው ነገር የለም። አትልም ባልን ያስመልክቶ ስኳር ዘይት አልጨመረም። ቲማቲም በኃይለኛ ጭማሪ ያሳያል። የአቅርቦት ጥሩ ነው። በጥሩ ሁኔታ እየቀረበ ነው። በሽንኩርት ላይ በኩንታል የ200 ብር ጭማሪ ነው። ሌላ ባለበት ነው ያለው። ለሳቱ የነበሩን የቢዝነስ መረጃዎች ይመስሉ ነበር። መልካም ቆይታ።